ዛሬ በዚህ ቪዲዮ የምንመለከተው አዲስ ቮካብለሪ አንተም የተሰኘውን ቮካብለሪ ነው። ይህ ቮካብለሪ በአማርኛ የህዝብ መዝሙር ማለት ነው። የህዝብ መዝሙር። ኦኬ the concert began with the national anthem. The concert began with the national anthem. ይህንን አረፍተ ነገር ስትመለከቱ በዚህ አረፍተ ነገር ውስጥ በርካታ ቃላት አሉ። እነዚህን ቃላት እያወጣችሁ ስታጠኑ እርግጠኛ ነኝ የቃላት ክምችታችሁ እያደገ የቮካብለሪ አቅማችሁ እየጎለበተ ነው የሚመጣው። ስለዚህ ልክ ለአጠናን እንዲያመቸን ከዚህ በፊት እንደምናደርገው እያንዳንዱን ቃል እያወጣን ማጥናት እንጀምራለን። ትርጉማቸው ምን እንደሆነ፣ ጠቀሜታቸው ምን እንደሆነ ማየት እንጀምራለን ማለት ነው። እንግዲህ ዘ የሚለው ይሄ ቃል ከዚህ በፊት ለታወቀ ነገር የምንጠቀመው አርቲክል እንደሆነ፣ ቀድሞ የታወቀ ነገር ከሆነ እሱን ለመግለጽ የምንጠቀመው አርቲክል እንደሆነ አጥንተናል። ኦኬ ቀድመን ለምናውቀው ነገር፣ ቀድመን ላወቅነው ነገር። ለምሳሌ አንድ ቢሮ ውስጥ የምትሰራ ጸሐፊ ብትኖር ይችን ጸሐፊ ቀድመን አውቀናታል እና ሁለት ሰዎች ደግሞ ሌላ ቢሮ ተቀምጠው the secretary is coming ቢሉ the secretary is coming ቢሉ ዘ እሷን ስላወቋት ኦኬ የታወቀችዋን secretary ሪፈር ያደርጋል ወይም ደግሞ ጸሐፊዋን ሪፈር ያደርጋል። ሶ ቀድሞ የታወቁ ነገሮች በሙሉ እነሱን ለመግለጽ ቀድሞ የሚገባ አርቲክል ዘ ይባላል። ኮንሰርት። ኮንሰርት ደግሞ ሁላችሁም መቼም ይሄንን ቃል ሰምታችሁታል ብዬ ገምታለሁ። የሙዚቃ ዝግጅት፣ የመዝሙር ዝግጅት። ኦኬ ኮንሰርት እንደ አማርኛ ቃል እየተወሰደ ያለበት ሁኔታ ነው ያለው። የሙዚቃ ወይም የሆነ ሰፋ ያለ ዝግጅት ለማለት ነው። ቢጋን፣ ቢጋን መጀመር። ኦኬ ዊዝ የምትለዋ ይቺ አገባቧ በጣም ብዙ ቢሆንም ግን እዚህ ጋር በ የምትለዋን ሁኔታ ለመግለጽ የገባች ነች። ኦኬ ዘ ከላይ ኦልሬዲ አስቀምጨዋለሁ፣ ቀድሞ ለታወቀ ነገር ነው። ናሽናል አንተም፣ ናሽናል ሲባል ብሔራዊ ማለት ነው። ብሔራዊ። ኦኬ ዘን አንተም፣ አንተም ደግሞ የህዝብ መዝሙር። እንግዲህ እነዚህ አዳዲስ ቃላትን አጥንታችሁ ስትጨርሱ ደግሞ አጠቃላይ ሀሳቡ ምንን እየገለጸ መሆኑን ማስተዋል ያስፈልጋችኋል። ዘ ኮንሰርት ቢጋን ዊዝ ዘ ናሽናል አይተም ሲል ኮንሰርቱ የጀመረው በብሔራዊ የህዝብ መዝሙር ነበር ለማለት ነው። ሶ ኮንሰርቱ የጀመረው በብሔራዊ የህዝብ መዝሙር ነበር ብላችሁ ሀሳቡን በዛ አይነት ሁኔታ ከወሰዳችሁ ትልክ ናችሁ። በሚቀጥለው ቪዲዮ ደግሞ እስከማገኛችሁ በያላችሁበት ሰላም ሁኑ። ቻው።